ሰላም ሰላም ጤና ያስጥልኝ የኛ ቤት ዩቲዩብ ተከታታዮች እንዴት ሰነበታችሁ? ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁኝ። እንዲያማርና ቆንጆ የሆነ የቀይ ወጥ አሰራር ይዤላችሁ መጥቻለሁኝ። አብራችሁኝ ከኔ ጋር አቆዩ። ሽንኩርቱ ከበሰለልኝ በኋላ እንትን አረጋለሁኝ፣ ጨው አደርግበታለሁኝ እና ሽንኩርቱን እንዲያበስልልኝ ነው ጨው ማረጋው። ሌላ ደግሞ ድጋሚ ሽንኩርት እያቁላላን እንዳይሸትብን ተፈልገን እንትን እናረጋለን። ምንድነው ኮረሪማ ማለት ነው። ኮረሪማና ጨው እናደርጋለን። ኮረሪማ አያሸተውም ቤት ውስጥ። ሽንኩርቱ የሽንኩርቱ ሽታ አይቀርም ማለት ነው ቤት ውስጥ። እና እንደዚህ አድርጌ ሽንኩርቱ ከበሰለልኝ በኋላ እና ውሃው መጠጥ ካለልኝ በኋላ ዘይት አደርጋለሁ ማለት ነው። አንድ ማንኪያ የሚሆን ጨው ነው የማደርገው። ከዛ በኋላ አንድ ላይ እንደ አሽና ድን አደርጋለሁኝ። ውሃውን ይመጣል። ውሃውን ከመጠጠ በኋላ እንዳልኳችሁ ዘይት አደርግበታለሁ ማለት ነው። እንደምታዩት እየበሰለ ነው፣ ከለሩንም እየቀየረ ነው። በጣም ሽታው አሁን ደስ ይላል። ሽንኩርት ሽንኩርት አይሸትም። የሚሸተው ቅመም ቅመም ነው። ያው እንዳልኳችሁ ኮረሪማ ወይም ደግሞ ብላክ ፔፐር ራሱ ጥቁር ቅመም ራሱ መጠቀም ትችላላችሁ፣ ኮረሪማ የሌላችሁ ሰዎች እና በጣም ቆንጆ ነው ሽታውን የሚያመጣው። አሁን ውሃውን እየመጠጠልኝ ነው። ውሃውን ከመጠጠልኝ በኋላ ዘይቴን አደርጋለሁ ማለት ነው። ሽንኩርቱ ራሱ በስሏል። እንደምታዩት ውሃውን መጠጥ አድርጎልኛል። አሁን ዘይት አደርጋለሁ ማለት ነው። ዘይቱን ለክቼ ነው የማደርገው። 300 ሚሊ ሊትር ላይ ነው የማደርገው። 300 ሚሊ ሊትር ማለት ነው። ምክንያቱም አላበዛም ዘይት፣ ቅቤ ምናምን ስለማደርግበት ማለት ነው። ቅቤ ስለማደርግበት ዘይት አላበዛም። አሁን ይህን ጨምሬ እሽት አድርገዋለሁ ማለት ነው። ለአምስት ኪሎ እኔ ይሄንን የተጠቀምኩት ለአምስት ኪሎ ሽንኩርት 300 ሚሊ ሊትር ዘይት ነው የተጠቀምኩት። አሁን ይሄንን አብላልቼ እለብ አሻለሁ ማለት ነው። እጅ ማረፍ የለበትም ዘይት ከገባ በኋላ። እንዲህ ካሸሁት በኋላ ዘይትና ሽንኩርቱ ደግሞ አብሮ ብስል እንዲል እከድነዋለሁ ማለት ነው። አብራችሁ ቆዩ። ያረኩት ዘይት ትንሽ ነው፣ ግን ስታዩት የበዛ ይመስላል። የዚህ ሀገር ሽንኩርት ዘይት እንትን አይለውም። በአንዴ ዘይቱ ወጣ ወደ ላይ። እንግዲህ ሲበስል ይከት ይሆናል እንደምናያለን። እዛ ጋር ሽንኩርቴን ያው እያቁላለሁኝ ነው። ሽንኩርቴ እስከሚበስል ድረስ እዚህ ጋር ስጋዬን ከትፋለሁኝ ማለት ነው። እንደዚህ በቁመቱ እንዲህ እያረኩኝ ከትፋለሁ። እንደ ዝርዝር ወጥ ማለት ነው። አላደቀም ማከታተፉን። ያው ዝርዝር ሳይሆን እንደ በቁመቱ ከትፋለሁኝ። Thank you.
ስጋዬን እንደዚህ አርጌ ከትፌ ጨርሳለሁኝ። አሁን ሽንኩርቴ እየበሰለ ነው፣ ወደ በርበሬ መጨመር ገባለሁ ማለት ነው። አሁን በርበሬ ጨምራለሁኝ። በዚህ ሁሉ እንደዚህ ግማሽ አድርጌ አምጥቻለሁኝ። እያየሁኝ ነው የምጨምረው፣ ምክንያቱም ከለር ስላለው እና ስለመቀጠል እያየሁኝ አሻለሁኝ። ካነሰ ጨምርበታለሁ ማለት ነው። ሁለት ማንኪያ በዚህ ጨምራለሁኝ። አሁን እንደዚህ ያደረኩኝ እሽት ታደርጓለሁ። እያሸው ያው ከለሩ ይመጣል። አልጨምርበትም ከዚህ በላይ ይበቃል። ምክንያቱም እንዳያቃጥል ልጆችም ስለሚበሉ እንዳያቃጥል እንደዚህ በዚህ ትቻለሁ ማለት ነው። ሴ ቀላ ነው የሚመስለው፣ መታሸት አለበት። እጅ ሳያርፍ ሽት ማድረግ አለብን። እንዲህ ሽት አድርጌ ካላወስኩት በኋላ ክድን አደርጋለሁኝ። እየከደንኩ እያሸሁት እንትን አደርጋለሁ ማለት ነው። ጥብስ እንዲህ አደርገዋለሁኝ በዘይት ብቻ ውሃ ሳልጨምርበት። እጄ ሳያርፍ እንደዚህ በርበሬውን በደንብ አድርጌ አሻለሁኝ። ምክንያቱም ወዲያው ቂጥ ነው የሚይዘው፣ ቂጡ እንዳይዝ መታሸት በጣም አለበት። እጄ ሳያርፍ ማለት ነው። ክድን እያደረግን ለሁለት ደቂቃ ቶሎ እየከፋፈትን ማለት ነው። እና እኔ ከበርበሬው ጋር አብሮ እንዲበስል ነጭ ሽንኩርት ጨምራለሁኝ። ፈጭቼ አዘጋጅቻለሁኝ። እኔ ከበርበሬ ጋር ነው የምጨምረው። ከፈለጋችሁ ከሽንኩርት ጋር ማድረግ ትችላላችሁ። ነገር ግን ከሽንኩርት ጋር ካደረግን ሽንኩርቱን ይዞት ቂጥ ያስይዛል። ወዲያው ነው ነጭ ሽንኩርት ሲገባ ቂጡ የሚይዘው ማለት ነው። ሽንኩርት ቶሎ አይብላላም ወይም አይበስልም፣ ቶሎ ይይዛል። ለዛ ነው እኔ ከበርበሬ ጋር የምጨምረው። ከበርበሬ ጋር አብሮ እንዲታሽ አደርገዋለሁኝ። የበርበሬውንም ሽታ ያጠፋልኛል ነጭ ሽንኩርት። እስካሁን እንግዲህ ደህና ነው። ብረድስቱም ደህና ብረድስት ነው፣ ቂጥ የሚይዝ አይደለም። ግን ምንም ቢሆን ቂጥ የማይዝ ራሱ ብረድስት ቢሆን በርበሬ ከጨመርን በኋላ እጃችን ማረፍ የለበትም። ባለጌ ነው በርበሬ፣ ቶሎ ብሎ ነው ወደ መያዝ የሚሄደው ማለት ነው። በርበሬውንና ነጭ ሽንኩርቱን እንዲህ ከቁላላሁት በኋላ ቀስ እያልኩኝ በትንሽ በሞቀ ውሃ እያደረኩኝ አሸዋለሁ ማለት ነው። ምክንያቱም በርበሬ ሙትት እንዲል ቀስ እያልኩኝ ውሃ ጠብ ጠብ እያደረኩኝ አሻለሁኝ። የሞቀ ውሃ ነው ማድረግ ያለብን፣ ቀዝቃዛ ሳይሆን በጣም የፈላ ውሃ ማለት ነው። ትንሽ ነው እንዲህ ጠብ እያደረግን ማሸት። እንዴ ካሸሁኝ በኋላ ስጋዬን ከትፌ ጨርሻለሁኝ። ትንሽ ተቆላላና ከተንተከተከ በኋላ ስጋዬን ጨምራለሁ ማለት ነው። ስጋዬም ከትፌ ያው ጨርሻለሁ፣ አዘጋጅቻለሁኝ። አሁን ስጋውን ጨምራለሁ ማለት ነው።
በርበሬው በጣም ተቆላልቷል። ካሸኩት በኋላ ከሶሱ ጋር ማለት ነው አሁን ከድን እናረጋዋለሁ ራሱን ይተፋል ውሃ ከዛ ጀን ሳላሳረፍ ማሸት ነው ማለት ነው። ከለሩ ራሱ የበርበሬ በጣም ቆንጆ ሆኗል። እንደምታዩት ስጋ ተከተትኩኝ በኋላ ላላ አረበ ራሱ እንትን ውሃ ተፋ። አሁን በቃ እንዲበስል ተዋለው ደግሜ ከድን እያደረኩ እንዲ እጄ ሳያርፍ እያሸሁት ራሱ ሙትት ተብሎ ይበስላል። እንደምታዩት እየበሰለ ነው። አሁን የመጨረሻ ውሃ አደርግበታለሁ ማለት ነው። እከልስበታለሁ። የፈላ ውሃ ጨምርበታለሁ። ውሃው ይበቃኛል። አሁን እንዲከለወስኩኝ በኋላ ውሃውን ከከለስኩኝ በኋላ ጨው አደርግበትና ከድናለሁኝ። በመጨረሻው ቅቤ እና ቅመማ ቅመሜን አድርጌ አወጣለሁ ማለት ነው። አሁን ጨው አረግበታለሁ። ትንሽ ጨው አንሶታል። ጨው አረጋለሁ። ጨው ያየን እንጨምራለን። ምክንያቱም እኔ ወጥ ውስጥ አላበዛም። ከላይ ነው ሰው እንደ ፍላጎቱ እንዲጠቀም ማድረገው። ጨው የማይወድ ሰው ይኖራል። ለዛ ነው ጨው አላበዛም። አሁን በመጨረሻው ቅቤ አደርግበታለሁኝ። ያው ቅመማ ቅመሞችንም አድርጌያለሁኝ መከለሻ ማለት ነው። አሁን በመጨረሻ ቅቤ ነው የማደርገው። በስሏል። እንደምታዩት ከለሩ በጣም ቆንጆ ሆኗል። ቅቤ አደርግና አወጣለሁ ማለት ነው። ትንሽ ተፈተከታለች በኋላ አወጣለሁኝ። ይህንን ይመስላል በእኛ ቤት የቀይ ወጥ አሰራር። በጣም ቆንጆ እና በጣም ጣፋጭ የሆነ የቀይ ወጥ አሰራር ነው። በጣም ነው የማመሰግነው ስለተከታተላችሁኝ፣ አብራችሁኝ እስካሁን ስለነበራችሁ እጅግ በጣም አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። መልካም ጊዜ። ባይ